አስተያየታቸውን ለኢዚያ ከሰጡ ምርኮኞች መካከል ከዘጠኝ ወር በፊት ቡድኑን የተቀላቀለው አብዱላሂ ሐሰን አብዲ ኢትዮጵያን ለማተራመስ ተልዕኮ በመቀበል ጥቃት ለመፈጸም ባደረጉት ሙከራ ወቅት በቁጥጥር ስር መዋሉን ገልጿል። በኮሌ ወረዳ ህዝብ ውስጥ ሰርጎ ገብቶ የተያዘው አብዱላሂ ጀማል ሮቤልና ቡድኑን ከአምስት ዓመታት በፊት የተቀላቀለው አያልኔ መሐመድ አህመድ የኢትዮጵያ የጸጥታ ኃይሎች በወሰዱት እርምጃ እጅ መስጠታቸውን ተናግረዋል። ኢትዮጵያን ለማፈራረስ የሽብር ተልዕኮ ይዘው ቢመጡም ባልጠበቁት መልኩ የኢትዮጵያ መንግስት ዓለም አቀፍ የምርኮኛ አያያዝን በተከተለ አግባብ እንክብካቤ እያደረገላቸው መሆኑን ተናግረዋል። በቁጥጥር ስር ከዋልን በጸጥታ ኃይሉ እንገደላለን የሚል ስጋት እንደነበረባቸው ጠቅሰው የጠበቃቸው ግን በተቃራኒው ፍጹም ርኅራኄ የተሞላበት የምርኮኛ አያያዝ እንደሆነ ገልጸዋል። ለቀናት በረሃብና በውሃ ጥም ቢቆዩም የኢትዮጵያ ጸጥታ ኃይሎች የተራቡትን አብልቶ፣ የታረዙትን አልብሶና የታመሙትን እያሳከመ የንጽህና ግብዓቶችን እያሟላ በጥሩ እንክብካቤ እንደያዛቸው ነው ያረጋገጡት። በጸጥታ ኃይሉ ስር በመሆናቸውም ምንም አይነት ስጋት እንደሌላቸው ነው የተናገሩት። አሁን ደጋልኩ ጅራ ይህን ኒው ፖሊስ ክዱሪቲ አሁን ውጊያ ላይ የተወገቡት ነው የተያዝኩት። ዘጠኝ ወር ውስጥ ነው ሻ ጊዜ የተቀላቀሉት። ዋሊድ ደቢ በደራሊሲ ጋጃ ዱሪ ጉድሊስ ሲያዙኝ በረሃብ ነበር። ጫካ ውስጥ በጣም ርቦኝ ነበር። ልክ እንደያዙኝ አሁን ልዩ ፖሊሶቹን አሁን ምግብ ሰጡኝ። የውሃ ጥም ነበረኝና ውሃ ሰጡኝ። ልብሴን አስቀይሩልኝ። መድኃኒቱም በቃ ባደረጉና ህክምና ያገኘሁት እና የሚስ እስካለው ድረስ ያላስባል ነው እንደተቀመጥኩ አልተማል ማያ ውሃን ማሻን ረድ ወልዳን ከህስቲ የኢትዮጵያ መንግስትና ልዩ ኃይል ከያዙት እንደምታረዱኝ ነበር ያሰብኩት። አሁን ግን ዛሬ የሚጠብቀው በላይ ነበር ያገኘሁት። እንደዚህ ልዩ ኃይል እና ኢትዮጵያ መንግስት እንደዚህ መሆን ካወቁት ወዳው ምጄ ነበር የሚሰጠው እና ጥሩ አቀባበል ነበር ያደረጉኝ። መድኃኒቱን አገኘሁት፣ ልብሱን አስቀየሩኝ፣ ምግብ በይ ሶስት ጊዜ ይሰጡኛል። እኔ አምስት ዓመት ውስጥ ነበርኩት አልሻባብ ሀርጌሌ ወረዳ ደራይ የምትባል ቀበሌ ነው የተያዝኩት። አደርት ሲወነክሰን ነው ላም እንትን ዋንን ሲ ደን ዋንን ኦቂ ቢ እርዲ ሃለ ዶ ሃደ ጥሩ አቀባበል አደረጉልኝ። ምግብ ሰጡኝ፣ ልብሴን ቀይሩልኝ። ውሃውን በቃ ያው አገኘሁት። ሲያዙኝ ራሱ የመንግስት እጅ እንደገባሁ ታውቃለህ። በቃ መንግስት ውሳኔ ነበር የሚጠብቀው፣ ግን አሁን እስካሁን ድረስ ጤና ጥሩ ነገር ያደርጉልኝ። የመከላከያ ኃይል ስምሪት ኃላፊና የጊዜያዊ ኮማንድ ፖስቱ አስተባባሪ ሜጀር ጀነራል ተስፋ አያሌውና የሶማሌ ክልል ልዩ ኃይል አዛዥ ኮሚሽነር ጀነራል መሐመድ አህመድ ምርኮኞችን በአግባቡ መያዛቸውን አረጋግጠዋል። የአሸባሪው ቡድን አባላት ኢትዮጵያን ለማፈራረስ ሰርገው ቢገቡም የኢትዮጵያ መከላከያና የክልሉ ልዩ ኃይል ወታደራዊ ዲሲፕሊን ያላቸው በመሆኑ ዓለም አቀፍ ምርኮኛ አያያዝ ደንብን በጠበቀ አግባብ እንደያዙ ገልጸዋል። በዚህም በጸጥታ ኃይሉ ቁጥጥር ስር የሚገኙ ከመቶ በላይ ምርኮኞች ሰብአዊነት በተሞላበት አግባብ እንክብካቤ እየተደረገላቸው እንደሆነ አረጋግጠዋል። ሰራዊታችንም ምንም አይነት ምርኮኛን ሳይገል ሳያሰቃይ ህጋዊ በሆነ ዓለም አቀፍ ህግ ተረክቦ ቦታ ሰጥቶ ምግብ ሰጥቶ ውሃ ሰጥቶ አክሞ ነው ያለው እና ከአምስት ስድስት ቀን በላይ ምግብ አላገኙም ነበረ። ደክመው ነው የተገኙት። እዛ ላይ ምግብ ሰጥቷቸዋል። የክልሉ መንግስትም ልብስ አዲስ ልብስ ገዝቶ አልብሷቸው ነው ያለው እና የምርኮ አያያዙ ዓለም አቀፍ ህግን የተከተለ ነው። ምክንያቱም እኛ ፕሮፌሽናል ሰራዊት ነን እንጂ እንደ አልሸባብ አሸባሪ አይደለንም። ልዩ ኃይላችንም ፕሮፌሽናል ልዩ ኃይል ነው፣ ፖሊስ ነው። ከመቶ በላይ ምርኮኛ በህይወት ይዘን እኛ እንደ አልሸባብ አንሆንም። አልሸባብ እግዚአብሔር ይመስገን ነውና የእኛ ሰው አላሳየም አልያዘም በህይወት ወይም የማረከብን ሰው የለም። ግን ቢማረከው ወይም ያቃጥላል ወይም እንትን ያደርጋል ለሌላ ሶማሊያውያኖች የሚያደርገው ስለምናውቀው ማለት ነው። እኛ ግን ከአልሸባብ የማረክ ነው የእኛ ሰው የገደለ ያፈነዳ እንዳቃጠለን ያመጣ ሰው እያከምነ ህጋዊ በሆነ ሰብአዊ መብቱ በተጠበቀ በዓለም አቀፍ ህግ ይዘን ቁስለኛ ከሆነ እያከምነው ቁስለኛ ካልሆነ ደግሞ ምግብ እያበላን ልብስ እየቀየርንለት አሁን በእጃችን ላይ ነው ያለ። ማንም ጎብኝቶ ለማረጋገጥ ይችላል።